ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የፊዚክስ የትምህርት ቪዲዮ ይዤላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን ጀነራል ፊዚክስ 1011 ፎር ፋይናል ኤግዛም ፕሪፓሬሽን የሚጠቅማችሁ ማለት ነው። ፍሮም ቻፕተር 2 አፕ ቱ ቻፕተር 4 ከቻፕተር 2 እስከ ቻፕተር 4 ጥያቄው ማጠቃለል ይችላል ማለት ነው። ስለዚህ ዛሬ የምናየው ክፍል 1 ነው። 22 ጥያቄዎችን የተመረጡ ጥያቄዎች አሉ። ዛሬ ክፍል 1 እንታያላችሁ፣ በቀጣይ የትምህርት ቪዲዮ ደግሞ ክፍል 2 እንታያላችሁ ማለት ነው። ስለዚህ ወደ መጀመሪያ ጥያቄ ስንገባ question number 1 a force of 3I plus 4J plus 5K Newton acting on a body produce a velocity of 2I minus J plus 3K meter per second. Find the power and the angle between force and velocity ነው የሚለው። ሁለት ነገር ተሰጥቶናል። አንደኛ ፎርስ አለን and also velocity አለን። የተጠየቅነው አንደኛ ፓወር ነው፣ ሁለተኛ ደግሞ አንግል ቢትዊን ፎርስ ኤንድ ቬሎሲቲ ነው። ስለዚህ ይህን ለመስራት በመጀመሪያ ጊቭን አለን እዚህ ላይ ምን አለን? ፎርስ ተሰጥቶናል። ፎርስ which is equal to 3I plus 4J plus what 5K value አለን and also velocity we have ስንት አለ ማለት ነው 2I minus J plus what 3K ነው ያለን። የተጠየቅነው አንደኛ ፓወር ነው፣ ሁለተኛ ቴታ ቢትዊን ፎርስ ኤንድ ቬሎሲቲ ነው። ስለዚህ ይህን ስትሰሩ ሶሉሽን ፓወር which is equal to force dot velocity ነው። ዶት ፕሮዳክት ኦፍ ዋት ፎርስ ኤንድ ቬሎሲቲ ፓወር ነው ማለት ነው። እንዴት ነው ሊሆን ይቻለው? ፓወር ማለት ወርክ ኦቨር ታይም ነው። ወርክ ማለት ደግሞ ፎርስ ታይምስ ዲስፕሌስመንት ኦቨር ዋት ታይምስ ስታደርጉ ምን ይመጣ ማለት ነው? ፎርስ ታይምስ ዋት ዲስፕሌስመንት ኦቨር ታይም ነው። ይህ ማለት ደግሞ ፎርስ እችኛይቱ ቬሎሲቲ ስለምኮን ታይምስ ቬሎሲቲ ፓወር ይባላል ማለት ነው። እና ዶት ፕሮዳክት ነው የምንሰራው። ስለዚህ ፓወር which is equal to ፎርስ ዶት ቬሎሲቲ ስታስቀምጡ ይህ ማለት ደግሞ 3I plus 4J plus 5K ዶት 2I minus J plus what 3K ነው ያለን ማለት ነው። ይህ ማለት ተመሳሳዮቹ ማብዛት ነው። 3I times 2I የምታገኙት 6 ነው and 4J times minus J minus 4 and also 5K times what 3K ስትባሉ ደግሞ ስንት ማለት ነው 15 መጣው። ስለዚህ ይህን ስደምሩ የምታገኙት 17 ጁል ፐር ሰከንድ ኦር 17 ዋት ይሆናል ማለት ነው። 17 ዋት ይሆናል ማለት ነው። ሶ ፓወር which is equal to 17 ጁል ፐር ሰከንድ ኦር 17 ዋት በዚህ አይነት እናስቀምጣለን። ሁለተኛ የጠየቅነው ቴታ ነው። እዚህ ላይ የምትወስዱት ቴታን ለመስራት ፎርስ ዶት ቬሎሲቲ which is equal to magnitude of force times what magnitude of velocity cos of theta because it is dot product። ስለዚህ cos theta which is equal to ይህን ኦቨር magnitude of force times velocity ይህንን እንደዛ ስታስቀፍሉ ፎርስ ዶት ቬሎሲቲ ዲቫይድ ባይ ምን ይሆናል ማለት ነው magnitude of force times magnitude of velocity መጣ ማለት ነው። ዶት ፕሮዳክቱ 17 መጥቶልናል። magnitude of force ማለት የፎርስ ማግኒቱድ ሲሰሩ የ3I plus 4J እና የፕላስ 5K ማግኒቱድ 3 ስኩዌር ፕላስ 4 ስኩዌር ፕላስ 5 ስኩዌር ቲዝ ስኩዌር ሩት ኦፍ 50 ይመጣላችኋል። ታይምስ ቬሎሲቲ ደግሞ 2I minus 1J ፕላስ 3K ነው። የማለት 2 ስኩዌር ፕላስ 1 ስኩዌር ፕላስ 3 ስታደርጉ ስኩዌር ሩት ኦፍ ስንት ይመጣ ማለት ነው? የነዚህኞቹ 4 ሲደመር 1 5 አለን። ይሄኛው ደግሞ ስኩዌር ሩት 9 አለን። ስለዚህ ስኩዌር ሩት ኦፍ 14 ይሆናል ማለት ነው። ስኩዌር ሩት ኦፍ 14 ስለዚህ ይሄንን ስታወጡ የምታገኙት ኮስ ቴታ which is equal to ስንት ይሆናል ማለት ነው? ከ0
0.64 ጋር ኢኳል ይመጣላችኋል። ኮስ ቴታ which is equal to 0.64 መጣ። so ቴታ which is equal to cos inverse of 0.64 ይህ ማለት 50 ዲግሪ ነው ማለት ነው። 50 ዲግሪ ነው ማለት ነው። question number 2 a tow truck is pulling a trailer up a steep hill if it has a 5 horsepower engine. 5 horsepower engine. How much work does the truck do in a minute ነው የሚለን። ይህ ጥያቄ ፓወር ተሰጥቶናል ኤንድሮሶ ታይም አለ ማለት ነው። ጊቭኖቹ ስትመለከቱ ምን አላችሁ? አንደኛ ፓወር አለን። ፓወር which is equal to 5 horse ፓወር አለን። እንደገና ደግሞ ታይም ቲ we have 1 minute የተጠየቅነው ወርክ ደን ነው ማለት ነው። ስለዚህ ወርክ ደን ለመስራት ፓወር ታይምስ ቲ ነው የምንጠቀመው ወርክ ደን ለመስራት ማለት ነው። በት ፓወር ብለን የምንጠራው 1 ሆርስ ፓወር ማለት 746 ዋት ነው። ይህን ያክል ዋት ይሆናል ማለት ነው። 1 ሆርስ ፓወር ማለት ነው። ምን እናደርጋለን? given power which is equal to 5 horse power አለን and time we have 1 minute ይህ ደግሞ ማለት ከ60 ሰከንድ ጋር ኢኳል ነው ማለት ነው። የተጠየቅነው ወርክ ደን ነው። በት ወርክ ደን ብለ የጠራ ነው ወርክ ደን which is equal to power times what time t ነው። እዚህ ላይ እንደ ኖት ማሰብ ያለብን 1 horse power means 746 ዋት or joule per second ነው። ስለዚህ 2 horse power ብለን የምንጠራው ደግሞ 2 times what 746 joule per second or what ይሄ አለ። ስለዚህ ይህን ያክል ፓወር አለ ማለት ነው። ወርክ ደን ሲሰሩ ወርክ ደን equal to power times t ነው። ይህ ማለት ደግሞ 2 into what 746 ዋት that means joule per second ማለት ነው። joule per second multiply by what time t 6 second ይህንን ስናበዛ የምናገኘው 3.8 ኪሎ ጁል ይመጣ ማለት ነው። this one is work done ወርክ ደኑን እንዳርገን መስራት እንችላለን ማለት ነው። ቀጣይ ጥያቄ question number 3 3 particle of mass m1 you have 1.2 kilogram and m2 2.5 kilogram and m3 3.4 kilogram for equilateral triangle of length 140 centimeter ነው ወይም 140 centimeter. Where is the center of mass of this system? Hint እዚህ ላይ የተሰጠ ምንድነው? የሆነ ትራያንግል አለን። ያ ትራያንግል ሁሉም ሌንግዞቹ ኢኳል ናቸው። ይሄ 140 ነው። ይሄኛው 140 ነው። ችኛቱም 140 ተሰጠናል እና ማስ አለ። 3 ቦታ ማሶች ይኖራሉ። አንደኛው ቦታ ላይ m1 ማስ አለን፣ ሌላው ደግሞ m2 ማስ አለን and also what m3 አለን። ምንድነው እንደ ጊቭን የተሰጠን m1 ማለት as origin ነው xy plane ላይ ስትወስዱ this one is xy plane a ቢሆን ማለት ነው። እዚህ ቦታ ላይ እና ትራያንግሊቱ ያለችው እንደዚህ ናት ብንወስዳት ይሄ ኦሪጂን ላይ ያለችው m1 ናት። ያ ማለት 0.0 ላይ ነው ያለችው and also m2 ብለን የጠራው ደግሞ m2 ብለን የጠራው this one is m2 እሱ ደግሞ ስንት ነው ቫልዩ የተሰጠን 140 ዋት 0 ነው and m3 የተሰጠን ቫልዩ ምንድነው 70 ሴንቲሜትር ዋት 120 ሴንቲሜትር ተሰጥቶናል። ይሄን ያክል ቫልዩ አለው እና የዚህን ሴንተር ኦፍ ማስ ፈልጉ ነው የሚለን m1 which is equal to 1.2 kilogram at a point 0.0 this one is x, y point ማለት ነው and also m2 የተሰጠን 2.5 kilogram at a point you have what 140.0 and also m3 which is equal to 3.4 kilogram at a point 70 centimeter 120 centimeter
ስለዚህ ሴንተር ኦፍ ማስ ስትሰሩ እንደምታዩት ሴንተር ኦፍ ማስ ቢሎንግስ ቱ ኤክስ which is equal to m1 times x1 plus what m2 times x2 plus m3 times x3 that divided by m1 plus m2 plus m3 እንደዚህ የሚቀመጥልን። ስለዚህ ቦታ ስተኩ m1 means 1.2 kilogram multiply by 0 plus 1.2 no 2.5 times what 140 plus 3.4 times 70 divided by what 1.2 plus 2.5 plus 3.4 እናደርጋለን። ይህ ማለት ይሄ 0 ነው። ቶታል ይሄን ስታካፍሉ የምታገኙት የኤክስ ዋጋችን ማለት ነው። ኤክስ ላይ የምናገኛት is 83 ሴንቲሜትር አገኘ ማለት ነው። this one is x value የኤክስ ቫልዩአችን 83 ሴንቲሜትር መጣ ማለት ነው። ሌላኛው ሴንተር ኦፍ ማስ belongs to y ሴንተር ኦፍ ማስ belongs to y which is equal to m1 y1 plus m2 y2 plus m3 y3 divided by what m1 plus m2 plus m3 ስለዚህ m1 y1 ምንለው 0 ነው። ስለዚህ 1.2 times 0 plus m2 ማለት ደግሞ 2.5 ነው። 2.5 times what ስንት ነው? 0 ነው እሱም ያለን plus 3.4 times 120 that divided by ለስንት ነው ማለት ነው? ለ1.2 plus ለ2.5 plus ለ3.4 እናደርጋለን። ይህን ስታካፍሉ የምታገኙት 57.55 ሴንቲሜትር። ስለዚህ ሴንተር ኦፍ ማስ ኤክስ ሴንተር ኦፍ ማስ ኮማ ዋይ ሴንተር ኦፍ ማስ ይሄ ሴንተር ኦፍ ማስ ብለን እንጠራታለን። ስንት ነው ማለት ነው? የኤክስ ዋጋችን 83 ነው ኮማ የዋይ ዋጋችን ነው 57.55 ነው ማለት ነው። ይሄን ይመስላል። እዚች ላይ ሴንተር ኦፍ ማስ ቢሎንግስ ቱ ኤክስ አለን። ሲዝ ሰምሽን ኦፍ ማስ ኤንድ ኮምፖነንት ኤክስ ቫልዩ አለን። ስለዚህ m1 x1 plus m2 x2 plus m3 x3 divided by m1 plus m2 plus m3 this one is x value። እንደገና ደግሞ ሴንተር ኦፍ ማስ ቢሎንግስ ቱ ዋይ ሲሰሩ በዛ አይነት መንገድ የሚቀመጠው ማለት ነው። ፋይናሊ የምታገኙት 82.8 ሴንቲሜትር this one is 83 እንደኛው ደግሞ 57.5 ሴንቲሜትር ነው። እንትን ስታስቀምጡት በዛ አይነት መልኩ የሚቀመጠው ማለት ነው። question number 4 state the impulse momentum theorem። መጀመሪያ ቴረሙን ነግራችኋለሁ። ሰፋ ያለ ማብራሪያ ያለው ይሄኛው ማለት ነው። ኢምፐልስ ብለን የምንጠራው ምንድን ነው ከዛ በፊት ላይ ማለት ነው። the impulse momentum theorem states that ቴረሙ ስነግራችሁ the impulse applied to an object will be equal to the change in its momentum። ይህ ማለት ምን ማለት ነው? እዚች ላይ በመጀመሪያ applied force net which is equal to mass times acceleration ነው። ይህ ማለት ደግሞ mass times what acceleration ብለን የምንጠራው v final minus v initial divided by what change in time t ነው። ስለዚህ rearrange ስታደርጉት ወይም ክሪክሮስ ስታደርጉት force net ወይም average force multiply by what change in t both side በchange in t ስታበዙ which is equal to m into what v final minus v initial ነው። this one is impulse which is equal to mass times v final ይሄኛው final momentum minus what initial momentum ይሄው ነው። ስለዚህ ይህ ማለት ኢምፐልስ ብለን የምንጠራው which is equal to what change in momentum ጋር እኩል ነው። ይሄኛው ነው ኢምፐልስ ተብሎ የሚጠራው። ስለዚህ ኢምፐልስ ማለት ከቼንጅ ኢን ሞመንተም ጋር ተመሳሳይ ነው። ቴረሙ ይሄን ነገር ነው የሚገልጽልን ማለት ነው። በአነጋገር ይሄንን ስትገልጹት ፎርስ ኔት
which is equal to mass times acceleration ነው። ፎርስ ኔት ማለት ደግሞ ማስ ታይምስ ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ። ቼንጅ ማለት ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቼንጅ ኢን ቲ ነው። ሪአሬንጅ ስታደርጉት ፎርስ ኔት which is equal to change in p over change in t። ይሄን ደግሞ መልሳችሁ ክሮስ ስታደርጉት ፎርስ ታይምስ ቼንጅ ኢን ቲ which is equal to change in p። ፎርስ ታይምስ ቼንጅ ኢን ቲ ምን ተብሎ ይጠራል ማለት ነው? ኢምፐልስ ብለን እንጠራዋለን ማለት ነው። ኢምፐልስ ከምን ጋር እኩል ነው? ከቼንጅን ሞመንተም ጋር አንድ አይነት ነው ማለት ነው። እና መልሱ ያ ነው። ሌላኛው question number 5 state the law of conservation of linear momentum and drive ነው ብለን state the law of conservation of what? linear momentum። ይህንን መሆኑን ሾው አድርጉ ነው የሚለን ማለት ነው። ይህን ሾው ለማድረግ ቀላል መንገዶችን አሳያቸዋለሁ። ኦኬ ይህን ለመስራት ኒውተን ሰርድ ሎውን አፕላይ በማድረግ ነው። ሁለት ማሶችን እንደዚህ ትወስዳላችሁ። if you have mass 1 and what mass 2 አለ። ይሄኛው ወደዚህ ሳይድ ሙቭ የሚያደርግ ከሆነ ይሄኛው ደግሞ ወደዚህኛው ሳይድ ሙቭ የሚያደርግ ከሆነ አክሽን ኤንድ ሪአክሽን ፎርስ ነው። ስለዚህ ፎርስ 1 you have and also what ፎርስ 2 አለ። እዚህ ላይ ፎርስ 1 which is equal to ፎርስ 2 ነው because it is action and reaction force ነው ኒውተን ሰርድ ሎውን አፕላይ የምታደርጉት። በዚህ መሰረት F1 ብለን የምንጠራው ሁለቱ ኢን ኦፖዚት ዳይሬክሽን ናቸው። ስለዚህ F1 ብለን የጠራ ነው ማስ ታይምስ ዋት A1 ይሆናል። ይሄ ደግሞ ማስ ታይምስ A2 ይሆናል ማለት ነው። በአነጋገር ይሄ M A1 ብለን የጠራናት ማስ ታይምስ ዋት V ፋይናል 1 የዚህኛው V1 ማይነስ U1 ኦቨር ምን ነው ማለት ነው ቼንጅ ኢን ቲ። ይሄም ከምን ጋር እኩል ነው ማለት ነው? ከማይነስ ባይዘው ሳይናቸው ይሄኛው ኔጌቲቭ ኤፍ ነው፣ ይሄ ፖዚቲቭ ኤፍ ነው የሚሆነው ማለት ነው። ከማይነስ ኤም2 ቪ2 ማይነስ ዩ2 ይሆናል ማለት ነው። ዲስ ዋን ኢዝ ፋይናል ኤንድ ዲስ ዋን ኢዝ ኢኒሻል ማለት ነው። ስለዚህ ሁለቱን ኢኩዌተር ስታደርጉ የምታገኙት ኢኩዌሽን አለ ማለት ነው። ምን ማለት ነው? m1 ኢንቱ v1 ማይነስ u1 which is equal to minus m2 v2 minus u2 እንደዚህ እናስቀምጣለን። ይህ ማለት m1 v1 that means final minus m1 u1 which is equal to ከማይነስ m2 v2 ፕላስ ዋት ከm2 u2 ጋር አንድ ናቸው። ኢኒሻሉን ከኢኒሻል ፋይናሉን ከፋይናል አሬንጅ ስታደርጉ ምን ይመጣ ማለት ነው? እዚህ ላይ ያለን ይሄኛው ወደዚህኛው ማሻገር እንችላለን። ይህ ማለት m1 v1 it is ፋይናል ሞመንተም ነው ለm1 ፋይናል ሞመንተም። ይሄኛው ወደዚህኛው ስታሻገሩ it is positive it is plus m2 v2 this is final momentum look final momentum ማለት ነው which is equal to ይሄኛው ወደዚህኛው ስታሻግሩት ምን ነው ማለት ነው m2 u2 plus what m1 u1 this one is initial momentum ይህ ማለት the law of conservation of linear momentum ምን ማለት ነው? ፋይናል ሞመንተም always which is equal to initial momentum የሚለው ነገር ያሳይልናል ማለት ነው። አሁን የነገርኳችሁን ስቴፕ ትከተላላችሁ። እንደዚህ የሚሆነው እዚች ላይ when one object exert a force on another object አንድ ኦብጀክት ሌላኛው ኦብጀክት ላይ ሌላ ምን ፎርስ አክት ኤንድ ሪአክት በሚያደርጉበት ጊዜ the other object also exert an equal and opposite force so force of exerted by object A always which is equal to force of exerted by object B ሁለቱም ምንድናቸው? ኢኳል ናቸው በት በሳይናቸው ግን ኦፖዚት ናቸው ማለት ነው። ስለዚህ this one is force of object 1 ይሄኛው ደግሞ force of object 2 ነው። ይሄ ማለት አሁን ባሳየዋችሁ መሰረት ሪአሬንጅ ስታደርጉት የምታገኙ ነው። ስለዚህ ፋይናል ሞመንተም ኦፍ ቱ ኦብጀክት which is equal to ኦሪጂናል ሞመንተም ኦፍ ቱ ኦብጀክት መጀመሪያ ቢፎር ኮሊዥን የነበራቸው ሞመንተም እና አፍተር ያላቸው ማለት ነው። ሁለቱ ኢኳል ናቸው። ይሄ ኮንዘርቬሽን ኦፍ ሊነር ሞመንተም ብለን እንጠራዋለን ማለት ነው። question number 6 a 10 kilogram bullet is fired into a stationary block of wood mass of
5 kilogram. The bullet stick into the block and the speed of the bullet plus wood combination immediately after what? The collision is 0.6 meter per second. What was the original speed of the bullet ነው ብለን ይሄን ለመስራት እንድነው የምታደርጉት በመጀመሪያ የሆነ ብሎክ አለን እዚህ ላይ and እዚህ ደግሞ ቡሌት ትኖረናለች ማለት ነው ቡሌቷ ማሷ 10 ግራም ነው ይህ ማለት ደግሞ 10 the power of -2 ኪሎግራም ቫልዩ አላት እነሱ ምን ይላታ ማለት ነው ቬሎሲቲ ኦፍ ቡሌት ይኖረናል የራሷ ማለት ነው ኢኒሻል ቬሎሲቲ ይኖራታል ይሄ ደግሞ አት ስቴሽነሪ ነው ማለት የተቀመጠ ነገር ነው እና የዚህ ማስ አለው የራሱ ቬሎሲቲው ግን ምንድነው ማለት ነው ኢኒሻል ቬሎሲቲው 0 ነው ማለት ነው ስለዚህ ይህችኛይቱ ቡሌቷ ምን አደረገች ማለት ስቲክ አደረገች በአንድ ኮላይድ ሆኖ ስቲክ አድርጋ ተቀመጠች ማለት ነው ሁለቱ ተደመሩ ማለት ነው ስለዚህ ፋይናሊ በአንድ አይነት ቬሎሲቲ ነው የሚጓዙት that means m1 plus m2 the whole what common velocity ያለን ይሄ common velocity ያለን ከዛ በኋላ እና የተጠየቀው ምንድነው velocity of or original speed of bullet ነው የተባልነው ስለዚህ ሰሩ እንዴት አደርጋላችሁ አብረን እንመልከት የተሰጠ ምንድነው እዚህ ላይ mass of bullet which is equal to 10 gram ይህ ማለት ደግሞ 10 the power of -2 kilogram and also mass of block ይህኛው ይወዱ ማለት ነው ስለዚህ which is equal to 5 kilogram ነው የተሰጠን 5 kilogram አለ ማለት ነው እና የተጠየቅነው ሌላ given የተሰጠን common velocity v final that means mass of bullet plus mass of wood የሁለቱ ድምር ማለት ነው which is equal to ስንት ማለት ነው 0.6 meter per second ነው velocity common velocity ያቸው የተጠየቅነው initial velocity of bullet ነው የተጠየቅነው ይሄን የተጠየቅነው ስለዚህ እንሰሩ according to conservation of linear momentum mass of bullet times initial velocity of bullet plus mass of wood times initial velocity of wood which is equal to mass of bullet plus mass of wood the whole v ነው ሁለቱ በዚህ አይነት መልክ እናስቀምጣለን ይህ ማለት የብሎኩ ግዴታ ስቴሽነሪ ስለሆነ 0 ነው ያለው ማለት ነው ስለዚህ initial velocity of bullet which is equal to ምንድነው ማለት ነው mass of bullet plus mass of wood divided by mass of bullet ይሆናል ማለት ነው ይሄን multiply by ምን አለ ማለት common velocity v ይኖረናል ስለዚህ እዚህ ቦታ መተካት እንችላለን velocity of bullet which is equal to mass of bullet is 10 the power of -2 kilogram plus mass of wood 5 kilogram that divided by mass of bullet 10 the power of -2 kilogram ይሄኛው multiply by 0.6 meter per second so velocity of bullet which is equal to ይሄን ስታካፍሉ ታገኙት 300 something meter per second እናገኛለን ማለት ነው okay question number 7 clearly distinguish among thermal equilibrium and thermal contact ነው thermal equilibrium ምንድነው thermal contacts ምንድነው ጥያቄው ይሄን ሲሰሩ ምንድነው thermal contact and thermal equilibrium ማብራራት ነው ላይ two systems are said to be in thermal contact ናቸው ከተባሉ ሁለት ሲስተሞች ኦብጀክት A እና ኦብጀክት B thermal contact ናቸው ካን if they can exchange energy through the process of heat transfer ሁለቱ in contact ከሆኑ በኋላ የሂት ኤክስቼንጂንግ ከሆነ ከአንደኛው ኦብጀክት ወደ ሌላኛው ኦብጀክት ሂት ትራንስፈር የሚያደርግ ከሆነ ያን ተርማል ኮንታክት ብለን እንጠራዋለን two systems are thermal equilibrium ብለን የምንጠራው both are thermally equal temperature ሲኖራቸው ማለት ነው ወይም equal temperature ሲኖራቸው
በሁለቱ መካከል there is no flow of heat or transfer of heat transfer አይደረግም። ይሄኛው ተርማል ኢኩሊብሪየም ይባላል። if there is no transfer of heat between them and both have the same temperature ሁለቱም አንድ አይነት ቴምፕሬቸር ሲኖራቸው ሂት ትራንስፈር አያደርግም ማለት ነው። ይሄ ዜሮ ስሎ ኦፍ ቴርሞዳይናሚክስም ተብሎ ይጠራ ማለት ነው። ስለዚህ ይህም በዚህ መልክ እንገልጻለን ማለት ነው። question number 8 state the fundamental law of thermodynamics that means ዜሮ ስሎ ምንድን ነው? ፈርስት ሎ ኦፍ ቴርሞዳይናሚክስ ብለን ስንጠራው ምንድን ነው ጥያቄው። ወደ መልሳችን ሲገቡ ዜሮ ስሎ ኦፍ ቴርሞዳይናሚክስ ማለት ምን ማለት ነው? if two systems are both in thermal equilibrium ሁለት ሲስተሞች if two systems are both in thermal equilibrium with the third system they are in thermal equilibrium which is each other ሁለት ኦብጀክቶች አንድ አይነት የቴምፕሬቸር ቫልዩ ቢኖራቸው አንዱ ደግሞ ከሌላኛው ሶስተኛ አካል ጋር ተመሳሳይ ሂት ቢኖረው ማለት ወይም ቴምፕሬቸር ቢኖረው ሶስቱ ምንድናቸው ማለት ተርማሊ ኢኩሊብሪየም ናቸው የማለት እንውሰዱ። ለምሳሌ ቴርሞሜትሪክ ፓራም ብትወስዱ ኤክስ የሚባል የቴምፕሬቸር ቫልዩ ቢኖራቸው ኤክስ ቴምፕሬቸር ቫልዩ ቢኖራቸው ዜሮ ሎውን ስትመለከቱ ለምሳሌ ኤክስ 1 ብለን የምንጠራው ከኤክስ 2 ጋር እኩል ከሆነ ማለት ኤክስ 1 እና ኤክስ 2 ኢኳል ቴምፕሬቸር ቢኖራቸው እንደርሱ ኤክስ 1 ከኤክስ 3 ጋር ኢኳል ቢሆን ኤክስ 2 ከኤክስ 3 ጋር እንደማለት እኩል ነው ማለት ነው። እንደዚህችን እንመልከት። ይሄኛው ኦብጀክት አለን ኦብጀክት ኤ ቢሆን this one is object A and this one is object B ቢኖረን ሌላኛው ደግሞ ኦብጀክት ሲ እንደዚህ ይቀመጥልን። ጥያቄው ይሄ 50 ዲግሪ ሴልሲየስ ቢሆን ይሄኛው ደግሞ በተመሳሳይ 50 ዲግሪ ሴልሲየስ ቢሆን ሁለቱ ኢኳል ናቸው። so heat of A or temperature of A which is equal to temperature of B ከሆነ ሶስተኛው ኦብጀክት ሲን ደግሞ ሲወስዱ ከሁለት አንዱ አስቡት ኤ ከሲ ጋር እኩል ቢሆን ቢ ደግሞ ከምን ጋር እኩል ነው ማለት ነው? ከሲ ጋር እኩል ነው ማለት ነው። የምንም ጥርጥር የለውም ሁለቱ እኩል ናቸው። ይሄ ዜሮ ስሎ ኦፍ ቴርሞዳይናሚክስ ብለን ነው የምንጠራው ማለት ነው። ምንም አይነት ሂት ፍሎ አይኖርም ማለት ነው። የሚያሳየን እንደዛ ነው። an iron rod heated from 30 degrees Celsius to 80 degrees Celsius the final length of iron is 115 centimeter and the coefficient of linear expansion is 3 times to the power of minus 3 degrees Celsius. What are the original lengths and the change in length of iron? የተባልነው ቀላል ጥያቄ ነው። ጊቭን ቫልዩዎችን እናወጣለን ይሄን ጥያቄ ለመስራት። እሺ ይሄኛው ጥያቄ ስንሰራ ኩዌሽን ነምበር 10 ጊቭን እናወጣ። መጀመሪያ ምን ተሰጥቶና ጊቭን ምን አለን? አንደኛ የተሰጠን ቲ1 አለን ቲ1 30 ዲግሪ ሴልሲየስ ነው and also what t2 which is equal to 80 degree Celsius አለ ማለት ነው። ሌላኛው የተሰጠን ሌንግዝ it is final length ማለት ነው ስንት ተሰጥቶና 115 ሴንቲሜትር and also linear expansion ወይም ተርማል ኮኤፊሺየንቱ ማለት ነው ስንት ተሰጥቶናል 3 times to the power of minus 3 ነው። የተጠየቅነው ምንድነው? አንደኛ ከዚህኛው ጥያቄ የተጠየቅነው ኦሪጂናል ሌንግዙ ነው ኢኒሻል ሌንግዙ። ሁለተኛ ቼንጅ ሌንግዝ ነው የተጠየቅነው። በጣም ቀላል ነው። እንዴት እናድርገው? ቼንጂንግ ሌንግዝ ለመፈለግ ቼንጂንግ ሌንግዝ which is equal to linear expansion coefficient times original length L naught times what change in t ነው የምናደርገው change in L ለማግኘት ማለት ነው። ስለዚህ ፈርስት ማን ማግኘት እንችላለን ማለት ነው? ኦሪጂናል ሌንግዙ ማግኘት እንችላለን መጀመሪያ ላይ ማለት ነው። ኦሪጂናል ሌንግዝ እንዴት ማግኘት እንደምንችል አብረን እንመልከት። እዚህ ላይ ምን አለን? ፋይናል ሌንግዝ which is equal to initial length plus what changing length ነው ፎርሙላችን። ይህ ማለት ደግሞ ኢኒሻል ሌንግዝ L ኖት ፕላስ ቼንጅ ሌንግዝ ብለን የምንጠራው ደግሞ ይሄኛው ታይምስ ዋት L ኖት ቼንጅ ኢን ቲ ነው ማለት ነው። ስለዚህ L ኖትን ኮመን ማውጣት ትችላላችሁ። ፋይናል ሌንግዝ which is equal to L ኖት into 1 plus what ኮኤፊሺየንቱ ወይንም ይሄኛው ኮንስታንት አለ ፕሮፖርሽናል ኮንስታንት አለም ደግሞ ሊኒየር ኤክስፓንሽን ኮኤፊሺየንት አለ ማለት ነው። አልፋ ታይምስ ዋት ቼንጅ ኢን ቲ ይሆንልናል ማለት ነው። እዚህ ቦታ መተካት እንችላለን።
ይሄ ቫልዩ አለን የስ ኤንድ ኦልሶ ቼንጅ ኢን ቲ 80 ማይነስ ዋት 30 ማለት ትችላላችሁ። ከዛ ኤል ኖትን ማግኘት እንችላለን። ስለዚህ ኤል ኖት ብለን የጠራ ነው ኤል ኖት which is equal to ፋይናል ሌንግዝ ዲቫይድ ባይ ምን ነው ማለት ነው ፋይናል ሌንግዝ ዲቫይድ ባይ 1 ፕላስ ዋት ይሄ ኮፊሽንት ሊነር ኤክስፓንሽን ኮፊሽንት ታይምስ ቼንጅ ኢን ቲ ይመጣ ማለት ነው። ፋይናል ሌንግዝ ማለት 115 ሴንቲሜትር ነው። ዲቫይድ ባይ ይሄ ማለት 1 ፕላስ ኮፊሽንቷ ስንት 3 ታይምስ 10 the power of minus 3 multiply by change in t it is 80 minus 30 ነው 80 minus 30 ስለዚህ 115 ሴንቲሜትር ዲቫይድ ባይ ይሄን ነምበር ቀናንሰስ ጨርሱ የምታገኙት 1 ፕላስ ዋት 0 ፖይንት ስንት ይመጣ ማለት ነው 15 ሴንቲሜትር ዲቫይድ ባይ 1.15 መጣ this is 0.1 ሜትር እናገኛለን ማለት 0.1 ሜትር ይሄ ጠፋ ማለት 0.1 ሜትር ኤል ኖት which is equal to 0.1 ሜትር አገኛችሁ። ይህ ማለት ደግሞ 100 ሴንቲሜትር ነው ማለት ነው። ኦሪጂናል ሌንግዙ ቢፎር ኤክስፓንሽን you have 100 ሴንቲሜትር። ስለዚህ ቼንጅ ሌንግዝ ማግኘት እንችላለን። ቼንጅ ሌንግዝ which is equal to ምን ይመጣ ማለት ነው ሌንግዝ ማይነስ ኤል ኖት ነው ይኖረን 115 ማይነስ ዋት 100 ሴንቲሜትር ይሄ ስንት ሆነ ማለት ነው 15 ሴንቲሜትር ይመጣል። ይሄ ቼንጅ ሌንግዝ ነው ማለት ነው። ይሄ እንደዛ አድርገን መስራት እንችላለን። this one is question number 10 ማለት ነው።